ጤና ይስጥልን ተመልካቾቻችን ከሃረሪ ቴሌቪዥን የለቱን ያማርኛ ቋንቋ ዜናዎች ይዘን ቀርበን ከዜናዎቹ ጋር ዳኛቸው ደምሴ ነኝ በቅድሚያም ክልላዊ ዜናዎችን በማስቀደም እንጀምራለን በሃረሪ ክልል ህገወጥ የመሬት ወረራና ህገወጥ ግንባታ አሳሳቢ ደረጃ ላይ እንደሚገኝ ተገለጸ ይህ የተባለው የሃረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ የ2013 በጀት አመት የመጀመሪያ 6 ወራት አፈጻጸሙን ለሃረሪ ክልል ምክር ቤት ቋሚ ኮሚቴ አቅርቦ ባስገመገመበት ወቅት ነው ሐምዛ ይሱፍ ያዘጋጀው የዜና ዘገባ እንደሚከተለው ይቀርባል በቀረበው ሪፖርት መሰረት በዋና ዋና ቢስራዎች ክንውን በከተማ ዘርፍ ስራዎች ያራር ከተማ ፕላን ነባሩን ለመከለስ ጨረታው ተዝግጅት መጠናቀቁንና አሸናፊውን አካል በመለየት ዊል ተፈራርሞ ወደ ስራ መገባቱ ተገልጿል። የመሬት ልማትና አስተዳደር ስራዎችን በተመለከተ ለተለያዩ ልማት የሚያገለግሉ 5 ሄክታር መሬት ለማዘጋጀት ታቅዶ 3.61 ሄክታር መሬት በማዘጋጀት ለኢንቨስትመንትና ለልዩ ልዩ አገልግሎት እንዲውል ማስተላለፍ መቻሉም ተገልጿል። የተቀናጀ መሬትና መሬት ነክ መረጃ ስራ ዝርጋታ ስራዎችን በተመለከተ ለ442 ህገወጥ ይዞታዎች 75 ህጋዊ ሰነድ የሌላቸው ይዞታዎች ለ450 የቀበሌ ቤቶች የሬጉላይዜሽን መስተንግዶ እንዲያገኙ መደረጉ በሪፖርቱ ተገልጿል። የመሬት ምዝገባ በተመለከተ የተወሰኑ ቀበሌዎችን በመምረጥ ፋይላቸውን የማደራጀትና በፐርሶል ኮድ የማስተሳሰር ስራ የተካሄደ መሆኑ ተገልጿል። የመኖሪያ ቤት ልማትና የመንግስት ህንጻዎች ግንባታን በተመለከተ በከተማው የሚስተዋለውን የመኖሪያ ቤት ችግር ለመቅረፍ ዝርዝር ጥናትና ፕሮፖዛል ተዘጋጅቶ ከፌደራል መንግስት የባንክ ቦንድ እንዲሰጥ ጥያቄ ያቀረበ መሆኑ ተገልጿል። በርካታ የመንግስት ህንጻዎች ግንባታም እየተከናወነ እንዳለ ተመላክቷል። በኮንስትራክሽን ስራዎች ዘርፍ የኮንስትራክሽን ዘርፍ አገልግሎት አሰጣጥ ስርዓት ማሻሻያና አቅም ግንባታ ስራዎች መሰራታቸውን የህንጻ ህግ ክፍተት ጥናትና ማስፈጸሚያ መመሪያ ማዘጋጀት የግንባታ ቁጥጥርና የመጠቀሚያ ፍቃድ ስራዎች የዲዛይን ግምገማና ግንባታ ፍቃድ አሰጣጥ ስራዎች የኮንስትራክሽን ሬጉላቶሪ ክትትልና ድጋፍ መስጠት ስራዎች መካሄዳቸውን በሪፖርቱ ተገልጿል። ያጋጠሙ ዋና ዋና ችግሮች የተወሰዱ እርምጃዎችና ትኩረት የሚሹ ጉዳዮችን በተመለከተ በተለይ ከህገ ወጥ ግንባታና መሬት ወረራ ጋር ተያይዞ ችግሩን ለመፍታት የተለያዩ ስራዎች ቢሰራም አሁንም ችግሩ እየተስፋፋ በመሆኑ ከሚመለከታቸው አካላት ጋር ቅንጅታዊ አሰራር በማጠናከር ርብርብ ማድረግ እንደሚገባ የምክር ቤቱ ቋሚ ኮሚቴ በዚህ ላይ የበኩሉን ድጋፍ እንዲያደርግ ጥሪ ቀርቧል። በቀረበው ሪፖርት ላይ የቋሚ ኮሚቴ አባላቱ የተለያዩ ጥያቄዎችና አስተያየቶችን አንስተዋል። ከነዚህም የተለያዩ ሴክተር መስሪያ ቤቶች ለተለያዩ ስራዎች መሬት ስንጠይቅ አናገኝም እያሉ ስለሆነ እንዲብራራ በገጠር የተከናወኑ ግንባታዎችም የዲዛይን ችግር ስለሚታይባቸው ጠንካራ ክትትል ሊደረግባቸው ይገባል። ህገወጥ ግንባታና መሬት ወረራ ጋር ተያይዞ እርምጃ መውሰድ ላይ አልተቻለም። የተለያዩ የግንባታ ፕሮጀክቶች በተያዘላቸው ጊዜ ካላለቁ የግንባታ ዕቃ ዋጋ ከጊዜ ወደ ጊዜ እየጨመረ ስለሆነ ለተጨማሪ ወጪ ሊዳርጉ ይችላሉ የሚሉ ይገኙበታል። በቀረቡ ጥያቄዎችና አስተያየቶች ላይ የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ አብዱል ሐኪም አብዱ ማሊክ ምላሽና ማብራሪያ ሰጥተዋል። በዳኝነት አገልግሎት አስተጣጥ በኩል የሚታዩ ክፍተቶችን ለመቅረፍ የዳኞችን አቅም በየወቅቱ መገንባት እንደሚያስፈልግ ተጠቆመ። የሃረሪ ክልል ጠቅላይ ፍርድ ቤት በክልሉ ለሚገኙ ዳኞች ያቅም ግንባታ ስልጠና መስጠት ጀምሯል። ሄኖ ግርማ ዝርዝሩን እንደሚከተለው አዘጋጅቶታል። የሃረሪ ክልል ጠቅላይ ፍርድ ቤት በክልሉ ለሚገኙ ዳኞች ያቅም ግንባታ ስልጠና መስጠት ጀምሯል። የስልጠና መድረኩን በንግግር የከፈቱት የክልሉ ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ታሪኩ ዱሬሳ የፍትህ ዘርፉ አላማዎች ህገ መንግስታዊ ስርዓቱን ነጻነት፣ ግልጽነትና ተጠያቂነትን እንዲሁም ጠንካራና የተረጋጋ ሰላምና ደህንነትን ማረጋገጥ መሆኑን ገልጸው እነዚህንም አላማዎች ከማረጋገጥ አኳያ የዳኝነት አካሉ ሚና ከፍተኛ ነው ብሏል። በክልሉ የሚገኙ ፍርድ ቤቶች ዋና ተልእኮቻቸው የሆነውን የዳኝነት አገልግሎት አሰጣጥን ቅልጥፍ ና ጥራትና ያገልግሎት ተደራሽነትን ለማሻሻል የሚያስችሉ ያደረጃጀትና ያሰራር ስርዓቶችን የማስተካከል ስራ እየተሰራ እንደሚገኝም ገልጿል። የፍርድ ቤቶች አገልግሎቶችን የሚሰጡ ዘመናዊ የቴክኖሎጂ ግብዓቶችን የመዘርጋትና የመጠቀም ተግባራት በመከናወን ላይ እንደሚገኙም አቶ ታሪኩ አመልክቷል። በሰው ህይወት፣ ንብረት፣ ሀብትና ነጻነት ላይ በህጉ መሰረት ውሳኔ የሚሰጠውን የዳኝነት አካሉን እውቀትና ክህሎት በየጊዜው መገንባት ያስፈልጋል ያሉት ምክትል ፕሬዝዳንቱ በዛሬው ዕለት መሰጠት የተጀመረው ያቅም ግንባታ ስልጠና በዳኝነት ያገልግሎት አሰጣጥ በኩል የሚታዩ ክፍተቶችን ለመቅረፍ እንደሚያስችልም ያላቸውን እምነት ገልጿል። በዛሬው ዕለት የተጀመረው ያቅም ግንባታ ስልጠና በክልሉ ፍርድ ቤቶች የሚሰሩ ሁሉንም ዳኞችን ተደራሽ የሚያደርግ ሲሆን ለ10 ተከታታይ ቀናት ቀጥሎ እንደሚካሄድም የወጣው መራግብር ያስረዳል።
የኮሮናቫይረስ የጥንቃቄ መመሪያዎችን በመተግበር በኩል የወላጆች መዘናጋት በተማሪዎች ላይም ተጽዕኖ ያሳደረ መሆኑን የሐረሪ ክልል ትምህርት ቢሮ ገለጸ። የሐረሪ ብዙሃን መገናኛ ኤጀንሲ ከክልሉ ትምህርት ቢሮና ካንዳንድ ትምህርት ቤት መምህራን ጋር የኮሮናቫይረስን እየተከላከሉ ትምህርት እየሰጡ ያሉበትን ሁኔታ በተመለከተ ቆይታ አድርጓል። ኢላስ መሐመድ ያዘጋጀው የዜና ዘገባ በተከታይነት ይቀርባል። የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ባስቀመጠው አቅጣጫ መሰረት በአገር አቀፍ ደረጃ ትምህርት እንዲጀምር ሲወሰን የኮሮና ቫይረስን ለመከላከል የሚጠቅሙ ግብዓቶችንም በመደገፍ ነው። ሆኖም በአገሪቱ የግብዓት እጥረትና ትኩረት ማነስ ምክንያት ግብዓቶችን አለማግኘትና በአግባቡ አለመጠቀም ይስተዋላሉ። ይህም በሐረሪ ክልል የሚታይ አንዱ ችግር ሲሆን በጀግኖች መታሰቢያ አንደኛ ደረጃ ትምህርት ቤትና በአብዳል ትምህርት ቤት ላይ ያለውን ኮሮናን እየተከላከሉ የመማር ማስተማር ሂደት በሞዴልነት ይጠቀሳል። መምህርት አስቴር ማሞ የጀግኖች መታሰቢያ አንደኛ ደረጃ ትምህርት ቤት መምህርት ሲሆኑ የኮሮና ቫይረስን ለመከላከል ከውሃ አቅርቦትና የሳሙና እንዲሁም የተለያዩ ግብዓቶች በማሟላት ከፍተኛ ስራ እየተካሄደ እንደሚገኝ ለሐረሪ ብዙሃን መገናኛ ኤጀንሲ ገልጿል። ነገር ግን ይላሉ መምህርት አስቴር፣ ተማሪዎች ቤተሰቦቻቸው ለወረርሽኙ የሰጡት ቸልተኝነት እስከ ትምህርት ቤት ድረስ ሲንጸባረቅ እያየን ነው ብለዋል። ከአብዳል ትምህርት ቤት መምህር እስክንድር ግርማ ጋር ባደረግን ቆይታ ጊዜ እንደገለጹትም ተማሪዎች በትምህርት ቤቱ እየተጠነቀቁ ያለ ቢመስልም ከትምህርት ቤቱ ውጪ ሲሆኑ ጭንብላቸውን በማውለቅ በደንብ ተቀራርበው እንደሚመለከቱ ገልጸው ይህም የወላጆች ትኩረት ማነስ መሆኑን ገልጸዋል። በሐረሪ ክልል ትምህርት ቢሮ የስነ ምግባርና ስነ ዜጋ ትምህርት ፕሮግራም አስተባባሪ አቶ ታሪኩ ተካ እንደገለጹት ትምህርት እንዲጀመር ከተወሰነ ጊዜ ወዲህ የክልሉ መንግስት ከከተማ እስከ ገጠር የወረርሽኙን የመከላከያ ግብዓቶችን በማሟላት እንዲጀመር መደረጉን አስታውሰዋል። ይህ ሲሆን በግልና በመንግስት ትምህርት ቤቶች ልዩነት ሳይፈጠር ነው ያሉት አቶ ታሪኩ አንዳንድ የመዘናጋት ችግሮች በገጠርና በከተማ የወላጆች ጥብቅ ምክር በማጣቱ ነው ይላሉ። ወላጆች ይህንን ወረርሽኝ በአዲስ መልክና ጸባይ የመጣ መሆኑን በመገንዘብ ለልጆቻቸው ትኩረት በመስጠት ከፍተኛ ቁጥጥርና ክትትል ማድረግ እንደሚጠበቅባቸውም ገልጸዋል። በማህበረሰቡ ዘንድ በጋራ የሚስተዋለው መዘናጋት በትምህርት ቤቶችም ውስጥ ተማሪዎች ለጥንቃቄ መመሪያዎች የሚሰጡ ትኩረት አናሳ እንዲሆን አድርጓልም ተብሏል። በሐረር ከተማ በተለምዶ ስሙ ቦቴ በመባል በሚጠራው አካባቢ የጋራ ቀበሌ መኖሪያ ቤት ነዋሪዎች መኖሪያ ቤቱ ይታደስልን ሲሉ ለኪራይ ቤቶች ኤጀንሲ ጥያቄያቸውን አቀረቡ። የሐረሪ ክልል ኪራይ ቤቶች ኤጀንሲ በበኩሉ ቤቱን በዚህ ዓመት እድሳት የማድረግ እቅድ እንደሌለው አስታውቋል። ነሲም መሐመድ ያዘጋጀችውን የዜና ዘገባ አያንቱ አህመድ እንደሚከተለው ታቀርባለች። ቀበሌ 14 በተለምዶ ስሙ ቦቴ በመባል በሚታወቀው አካባቢ የሚገኘው የቀበሌ ቤት እድሳት እንደሚያስፈልገው ለመቅረጸ ድምጽ አስተያየት መስጠት ያልፈለጉ ነዋሪዎች ተናግረዋል። እንደ ነዋሪዎቹ ገለጻ ከሆነ ቤቱ አደጋ ላይ እንዳለና በተደጋጋሚ የሽንት ቤት መፈንዳት ችግር እንዳለባቸው ነው የገለጹት። ነዋሪዎቹ ቤቱ በጊዜ እድሳት ካልተደረገለት መፍረሱ አይቀሬ ነው ብለዋል። የነዋሪዎቹን ቅሬታ በመስማት የሐረሪ ብዙሃን መገናኛ ኤጀንሲ ባደረገው ቅኝትም ቤቱ አደጋ ላይ እንዳለ ለማስተዋል ተችሏል። ትዝብቱን በመያዝ በሐረሪ ክልል ኪራይ ቤቶች ኤጀንሲ በመገኘት ስለ ቤቱ ጥያቄ አቅርበንም ነበር። በሐረር ኪራይ ቤቶች የደንበኞች አገልግሎት ኃላፊ የሆኑት አቶ አታም አብዱረህማን እንደተናገሩትም ነዋሪዎቹ የይታደሳል ጥያቄ ማቅረባቸውን ተናግረው ለጊዜው አስፈላጊ ደረጃ ላይ የደረሱና ጥቃቅን ነገሮችን አድሰናል ነው ያሉት። ከቤቱ ነዋሪዎች ጋር በመነጋገር በጀት በመመደብ እድሳት ለማድረግ እቅድ ይዘናልም ብለዋል። ቀበሌ 14 ሜትር ከብዛልከላ ጠቤቀት ሊሄጅ ነው ምናራ ውሳችም በቀበሌ 14 የሚገኘው መኖሪያ ቤትን ከዚህ በፊት ሄደን አይተነው ነበር። ማሪዎቹም መጥተው እንዲታደስላቸው ጠይቀው ነበር። ነገር ግን በእቅድ ያዝነው እንደነበርም ነግረናቸው የጠየቁንንም ጥቃቅን ነገሮች ጠግነን ነበር። ሙሉ ጥገና ለማድረግ ከነሱ ጋር በመነጋገር እነሱም የድርሻቸውን አዋጥተው ድጋፉን ካደረጉ በኋላ እድሳት እናደርጋለን። ለአቶ አታም እድሳት መቼ ይካሄዳል ብለን ላቀረብንላቸው ጥያቄ በዘንድሮ ዓመት የማደስ እቅድ እንደሌላቸውና በቀጣይ ዓመት ለማደስ እቅድ መያዛቸውን የተናገሩት በዚህ ዓመት የእድሳት እቅድ ውስጥ እንኳን አልያዝነውም። በቀጣይ ዓመት ግን ለማደስ እቅድ ይዘናል። እስከዛ የሚያስፈልገውን ጥቃቅን እድሳቶችን እናካሄዳለን። አቶ አታም አክለውም ለቤቱ እድሳት ብዙ ብር እንደሚያስፈልገው የተናገሩ ሲሆን ከነዋሪዎቹ ጋር በመሆን ኮሚቴ በማቋቋም በጋራ ለማደስ እቅድ ይዘናል ብለዋል።
ያዚያቹም ይው ዘጀበ ገንዘብና የመሳሰሉትን ነገር ማማዋጣት ከኛ ጋር እንዲሰሩና እኛም በእኛ በኩል ያለውን በማጽጋጀት አንድ ላይ እንሰራለን። እድሳቱ ከቤቱ ካለበት ነባራይ ሁኔታ አንጻር ብዙ ብር ነው የሚፈልገው። እነሱ የሚከፍሉት ኪራይ ደግሞ እጅግ በጣም ትንሽ ነው። ስለዚህ በእነሱ በኩል ያለውን ያዘጋጁ እኛም እንደ ተቋም እናዘጋጃለን። በተቋም ደረጃ ደግሞ በጀት ይዘናል። ነገር ግን ገንዘቡ ብዙ ስለሆነ የሚፈልገው በቀጣይ አመት በጀት እምናካሄደው ይሆናል። እንደ ተከራይ ይመለከተ ይዛሉ ሼራሽ ሁሉም የቀበሌ ቤት ተከራዮች ቤቱን እንደራሳቸው ንብረት በማየት ቤቱን ሊንከባከቡትና በአግባቡ ሊይዙት ይገባል ሲሉ አቶ አታ መልእክታቸውን አስተላልፈዋል። ተመልካቾች ከሃረሪ ቴሌቪዥን ለለቱ ያዘጋጀናቸው የአማርኛ ቋንቋ ዘገባዎች እስካሁን የተከታተላችሁትን ይመስሉ ነበር። ቀሪ ፕሮግራሞቻችን ወደ እናንተ መድረሳቸውን ይከተላሉ። አብራችሁን ቆዩ። መልካም ጊዜ።